ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? ስሜ ቤዛ ሰለሞን ይባላል። ያው እንደሚታወቀው በዚህ ቻናል ላይ ጣፋጭና እንደዚሁም ለጤና ተስማሚ የሆኑ ምግቦችን እንደምናበስል ይታወቃል። ወደ ፕሮግራሙ ከመግባታችን በፊት ቻናሌን ሰብስክራይብ እና እንደዚሁም የደውል ምልክቷን መጫን እንዳትረሱ። ወደ ምግብ አሰራሩ። እሺ፣ ዛሬ የምናየው የነጭ ቦለቄን የምግብ አሰራር ይሆናል። ያው ነጭ ቦለቄ እንደምታዩት የብዙ ንጥረ ነገሮች፣ የቫይታሚን እንደዚሁም የፖታሽየም እና የአይረን ንጥረ ነገሮችን የምናገኝበት የምግብ አይነት ነው። ይህንን የምግብ አይነት እንዴት ወደ ሾርባነት ወይ ደግሞ ወደ ፍትፍትነት ለውጠን መመገብ እንደምንችል ለምናየው ዛሬ። ይህንን ምግብ ለመስራት የሚያስፈልጉን በዋነኝነት የተቀቀለ ነጭ ቦለቄ፣ የተከተፈ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ፣ ድንብላል ቅጠል፣ ድንችና ካሮት ይሆናሉ። ይህንን ምግብ እንዴት እንደምሰራው እና እንዴት እንደሚሰራ ለማየት ተከታተሉኝ። ሽንኩርቱን እናደርጋለን። በመጀመሪያ ሳልጠቅስ ያለፍኩት ነገር ባህሮ እናደርጋለን፣ ወይ ደግሞ ባህሮ አለ የምግብ አዘገጃጀት ውስጥ። ሽንኩርቱ ትንሽ መጠጥ እንዳለልን ባህሮ እንጨምራለን። እንዲሁ ከሽንኩርቱ ጋር እናማስለዋለን፣ እናደባልቋለን። ቲማቲሙን እንጨምራለን። ቲማቲማችንን ጨምረን እናደባልቃለን። ውሃችን እስኪመጥ ድረስ እየከደንን እየከፈትን እናቁላለዋለን። ዘይት ከጠበስነው በኋላ ነጭ ሽንኩርታችንን እናደርጋለን። በድጋሚ በነጭ ሽንኩርቱ ከዘይቱ ጋር እንጠብሰዋለን። አንዳንድ ሰው ካሮት መጀመሪያ ወይ ደግሞ መጀመሪያ መብሰል ያለበት ካሮት ነው ብሎ ያስባል። ግን እኔ ሁለቱም እኩል እንዲበስሉ ነው የምፈልገው። ከዚህም በፊት ያለፈው ቪዲዮ ላይ ተናግሬያለሁ። አሁን ካሮትና ድንቻችንን አንድ ላይ እንጨምራለን። ከዚህ በፊትም ለመጥቀስ እንደሞከርኩት ጥቅል ጎመን የሰራበት ቪዲዮ ላይ ገልጫለሁ። ካሮት መብሰል የለበትም፣ ጥርስ ያዝ ሲያደርግ ነው ጥሩ ጣዕምም ይኖረዋል። እና ቪዲዮም መመልከት ትችላላችሁ፣ አለ ከላይ ያደርግላችኋለሁ። ድንችና ካሮታችንን በደንብ እናደባልቃለን። እናደባልቃለን በደንብ ወይ ደግሞ ከሽንኩርቱ ጋር ጥብስ እናደርገዋለን ማለት ነው። ውሃችንን ጠብ እያደረግን ቂጡ እንዳይዝብን እናደባልቋለን። ድንቹና ካሮቱ ትንሽ የመብሰል አይነት እስኪኖረው፣ ምክንያቱም ፎሶሊያውን ከተን ስለማናበስለው ድንችና ካሮቱ በስሎ መሆን አለበት ፎሶሊያ የሚገባው። ቦለቄያችንን ወይም ፎሶሊያችንን እንጨምራለን፣ እናደባልቃለን ከድንችና ካሮታችን ጋር። ብዙም ማማሰል አይጠበቅብንም፣ ምክንያቱም ቦለቄው እንዳይጨፈለቅብን
ወይ ደግሞ ሙሙት ያለ ነገር እንዳይፈርስብን። አሁን ውሃችንን ነው የምንጨምረው። ውሃ የምንጨምረው አሁን እንደምታዩት የኔ ድንች፣ ካሮቱ፣ ፎሶሊያው እስከሚሸፈን ድረስ ነው። ማለትም ለፍትፍትነት ወይም ለሾርባነት ስለምንጠቀመው ውሃ በዛ እንዲል ያስፈልጋል ማለት ነው። እናንተም እንደ ድንቻችሁ ወይ ደግሞ እንደ ከተታችሁት እንደ ሽንኩርታችሁ ብዛት ነው ውሃ የምታደርጉት ማለት ነው። እኔ አሁን እንደምታዩት ካሮትና ውሃውን እስኪ ማነው ካሮትና ድንቹን እስኪሸፍን ድረስ ውሃ አረግበታለሁ ማለት ነው። ፎሶሊያ ያልኩትኝ ይሄኛው ፎሶሊያም የተሰኘ ስም አለው፣ ግን የሚባለው ነጭ ቦለቄ ነው። ፎሶሊያም ይባላል። እከርነዋለሁ ድስቴን። ይንተክተክ። አሁን እንደምታዩት በደንብ ተደበላልቋል። ገልበጥ ገልበጥ ነው የምናደርገው እንዳይቦካብን ፎሶሊያው ወይ ቦለቄው። አሁን ጨዋችንን እናደርጋለን። ቃሪያና የድንብላል ቅጠላችንን እናረጋለን። የድንብላል ቅጠል በጣም ነው የሚያጣፍጠው። ካላገኛችሁም ቃሪያው ብቻ ይበቃል፣ ግን የድንብላል ቅጠል ቢገኝ በጣም ያጣፍጣል። አሁን ለምግብነት ዝግጁ ሆኗል ማለት ነው። ወደ ማቅረቡ እንሂድ። ያያችሁትን ይመስል ነበረ። እጅግ ቀላልና እንዲሁም ጥሩ ጣዕም ያለው የምግብ አይነት ነው። እናንተም በቤታችሁ እንድትሞክሩት ጋብዛችኋለሁ። ቻናሌን ሰብስክራይብ ማድረግ እንዳይረሱ፣ እንደዚሁም የደወል ምልክቷን በመጫን በሳምንት አንድ የምለቀውን ቪዲዮ ያገኙ። ቪዲዮ ይጠቅማል፣ ይረዳል፣ እንደዚሁም ለወዳጅ ዘመዶቻችን ጥሩ ነገር ያሳያል ብላችሁ ካሰባችሁ ላይክ እና ሼር አድርጉልኝ። አመሰግናለሁ። ቻው።